ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። ጠቅላይ ሚኒስትር ዶክተር አብይ የሚመሩት ግዙፍ የጦርነት ኦፕሬሽን መጀመሩ ተሰምቷል። ጠቅላይ ሚኒስትሩ ግንባር መሆናቸውም ተነግሯል። ድላል እየተባለ ነው። ዝርዝር መረጃውን ይዘናል። ጋምቤላ የነበሩት የደቡብ ሱዳን ስደተኞች ጋምቤላ የደቡብ ሱዳን ነው በማለት ወረራ ያካሄዱ መሆኑ ተነግሯል። ስደተኞቹ ቁጥራቸው ከአካባቢው ህዝብ በብዙ ጥፍ ይበልጣል ተብሏል። ይህንን አሳሳቢ መረጃም በዝርዝር እናደርሳችኋለን። አትሌት ሰለሞን ባረጋ ስለ ኦሪገን የ10000 ሜትር ውድድር ለምን እንደተሸነፉ መረጃ አውጥቷል። ሰለሞን ባረጋ እየተተካኩ እንዳዳከሙት አስታውቋል። እንመለስበታለን። ወደ ኢትዮጵያ ለመምጣት ዝግጅት ላይ የነበሩት ጥቁር እንግዳ የግድያ ሙከራ ተደርጎባቸዋል። መሪው ማናቸው? የግድያ ሙከራው ስለምንና በማን ተደረገባቸው? ዝርዝር መረጃውን ይዘናል። ሩሲያ ዘግናኝ የሆነ ጥቃት ስትፈጽም አድራለችም። ይህንም መረጃም በዝርዝር ወደ እናንተ እናደርሳለን። እስከ ፍጻሜው ድረስ ለምን አዲስ አዲስ ሲሆናችሁ ሰብስክራይብ በማድረግ የደወል ምልክቱን ተጫኑም። ጠቅላይ ሚኒስትር አብይ አህመድ ወለጋ ገብተው የመጨረሻውን ኦፕሬሽን እየመሩ መሆናቸው ተነገረ። ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ላይ ኦነግ ሸኔን በተመለከተ እናንተ ከምትከሱ ለምን ሄዳችሁ አታዩትም ሲሉ ምር ያለ ንግግራቸውን ካሰሙ በኋላ በቀጥታ ወደ ወለጋ እንዳመሩና ኦነግ ሸኔ ላይ የሚካሄደውን ትልቅ ኦፕሬሽን እየመሩ መሆኑ ተረጋግጧል። ለኢትዮጵያና ለመንግስት ህልውና አደገኛ እየሆነ የመጣውን ሸኔ ለማጥፋት ጠቅላይ ሚኒስትሩ የሚመሩት ኦፕሬሽን እየተደረገ ይገኛል። ጠቅላይ ሚኒስትሩ ከዚህ በፊት ከህወሓት ጋር በተደረገው ጦርነት ግንባር ድረስ በመሄድ ኦፕሬሽኑን መርተው ነበርም። ጠቅላይ ሚኒስትሩ አሁንም ኦነግ ሸኔን ለማጥፋት የሚካሄደውን ኦፕሬሽን ከሲቹዌሽን ሩም ሳይሆን እዛው ወለጋ ላይ ሆነው ኦፕሬሽኑን እየመሩ መሆኑ ተነግሯል። የሸኔ ጥቃት ኢትዮጵያን እንደ አገር ከፍተኛ ፈተና ላይ የጣለና መንግስትንም አጣብቂኝ ውስጥ ያስገባ ነው። ኦነግ ሸኔ በአማራ ተወላጆች ላይ የሚፈጽመው ጭፍጨፋ አሁን ላይ የዓለም መነጋገሪያም ሆኗል። ለዓመታት ግን የውጭ ዓለም ስለ ጭፍጨፋው የሚያወጣው መረጃ አልነበረም። አሁን ላይ ጠቅላይ ሚኒስትሩ የሚመሩት ኦፕሬሽን ሸኔን ለማጥፋት ዘመቻውን ጀምሮታል። ይህንን ተከትሎ ሸኔ በተለያዩ አቅጣጫዎች ጥቃት እየፈጸመ ሲሆን፣ ወለጋ የነበረው የሸኔ ሰራዊት በብዛት ወደ ቤኒሻንጉል ጫካዎች መግባቱን የሚያመለክቱ መረጃዎች አሉ። ሸኔ ምናልባትም ትኩረት ለማስቀየር ነው የተባለለትን ጥቃት በባሌና ቦርና ድንበር ገናሌ አካባቢ በመከላከያ ሰራዊት አባላት ላይ ፈጽመዋል። የሸኔ ታጣቂዎች የመከላከያ ሰራዊት አባላት በተገኙበት በአሳቻ ሰዓት መጥተው 10 የሚጠጉ የመከላከያ አባላት ላይ ጥቃት ፈጽመዋል። ሸኔ ፊት ለፊት ውጊያ መቅጠም ስለማይችል አሁንም በአሳቻ ሰዓት ጥቃት ሊፈጽም ስለሚችል ጥንቃቄ ቢደረግ መልካም ነው። በሌላ በኩል በሆሮ ጉድሩ ወለጋ ዞን በአሙር ወረዳ በአጋሞ ቀበሌ በጎዶ ማሬ በተባለው አካባቢ አቶ መብራቱ ብርሌው የተባሉ ግለሰብ አሰቃቂ ሁኔታ በኦነግ ሸኔ ትላንት ተገድለዋል። በአሙር ወረዳ ከሚገኙት ቀበሌዎች አብዛኞቹ አማራ በብዛት የሚኖርባቸው አካባቢዎች ያሉ ቢሆንም በኦነግ ሸኔ በርካቶች ተፈናቅለዋል። ገሚሶቹ ደግሞ መውጫ መግቢያ ተዘግቶባቸው ዓመታትን ያስቆጠሩ ሲሆን፣ አንዳንዶች ደግሞ በዚያው አካባቢ ከኦሮሞ ማህበረሰብ ጋር ተዋግተው ተዋለዱ ይገኛሉ። ነገር ግን የአማራ ማህበረሰብ ከወረዳው አጠቃላይ በሚባል መልኩ ሲፈናቀሉ፣ እንደ መብራቱ አይነቶቹ የት እንሄዳለን ያሉት በአሰቃቂ ሁኔታ ተገድለዋል። ጠቅላይ ሚኒስትሩ የሚመሩት ኦፕሬሽን ሸኔን ሙሉ ለሙሉ ለማጥፋት ያቀደ ነው ተብሏል። ሸኔ ይህንን ያህል ዕድሜ ሊያገኝ የቻለው በመንግስት መዋቅር ድጋፍ እንደሆነ ይነገራል። የሸኔ መሪው ጃል መሮም ትጥቁንም ስንቁንም የምናገኘው ከመንግስት ባለስልጣናት ነው ሲል ተናግሮ ነበርም። ምናልባትም ጠቅላይ ሚኒስትሩ ኦፕሬሽኑን ራሳቸው መምራት የጀመሩት ይህንን ፍራቻ ይመስላል። ተሳክቶ ሸኔ ከአካባቢው ጸርቶና ጠፍቶ ህዝቦች በሰላም ይኖራሉ ወይ? አብረን የምናየው ይሆናል። ያዘ በጋምቤላ የሚኖሩ የደቡብ ሱዳን ዜጎች ጋምቤላ እኛ ነው ወደሚል አደገኛ ወረራ መግባታቸው እየተነገረ ነው። በጋምቤላ ያለው ጉዳይ አሳሳቢ ነው እየተባለ ነው። የደቡብ ሱዳን ስደተኞች ከአካባቢው ማህበረሰብ ቁጥር ከመብለጣቸው የተነሳ አካባቢውን የደቡብ ሱዳን አካል አድርገው በማሰብ ፈላጭ ቆራጭ ሆነዋል። አካባቢውን ባለሀብትም እየዘረፉ ይገኛሉ። ነዋሪውንም እያፈናቀሉ ነው። በውስጥ ደግሞ አሸባሪ ኦነግ ሸኔና የጋምቤላ ነጻ አውጪ በጋራ እያመሱት ይገኛሉ። ሁኔታው ስር ሳይሰድ መንግስት ትኩረት ሰጥቶ ስደተኞች ስርዓት ይዘው የሚኖሩበትን አይካሉም ደግሞ ወደ መጡበት የሚመለሱበትን እድል እንዲፈጥር ጥሪ ቀርበዋል። ስደተኞቹ ስለት ጭምር በመያዝ ከአርባ በላይ ንጹሐንን እንደጎዱና በርካታ የልማት ካምፖችን እንዳቃጠሉ ተነግረዋል።
ትናንት ምሽት ቦሪገን ያለም ሻምፒዮና በ10000 ሜትር ላይ ድል ያጣው ሰለሞን ባረጋ ዝግጅቴ ለወርቅ ነበር ሲል ስለሁኔታው ተናግሯል። አትሌት ሰለሞን ባረጋ ከውድድሩ በኋላ በሰጠው አስተያየት ዝግጅቴ ለወርቅ ነበር፣ ነገር ግን በተነጋገርነው መሰረት መሮጥ አልቻልንም፣ ለሁለት እየተፈራረቁ ሲያፋጥኑብኝ ነበር ብሏል። በተለይ የኡጋንዳ አትሌቶች ከመጀመሪያው ጀምሮ ሰለሞን ባረጋን ለማዳከም እየተፈራረቁ ሲሮጡ እንደነበር ይታወቃል። ሰለሞን ባረጋ ይህንን ታክቲክ ሊጠቀሙበት ተነጋግረው ገብተው እንደነበርና ውድድሩ ላይ ግን ይህን ማድረግ እንዳልቻሉ ተናግሯል። ሰለሞን ባረጋ እንደ እግዜር ፍቃድ 5000 ላይ የሚቻለኝን ሁሉ አድርጌ ለአገሬ ጥሩ ውጤት ለማምጣት ሞክራለሁ ሲልም ተናግሯል። ሌላኛው የ10000 ተወዳዳሪ አትሌት ታደሰ ወርቁ በበኩሉ ፉካካሪዎቻችን በጣም ጥሩ ነበሩም፣ በተጨማሪም የወቅቱ የነበረው ከፍተኛ ሙቀትም ነገሮችን አክብዶብናል ሲል የምሽቱን ፉክክር ገልጾታል። ሰለሞን ባረጋ በቀጣዩ በ5000 ሜትር ይጠበቃል። ሌሎችም በሴቶችና በወንዶች 5000 እንዲሁም የሴቶች ማራቶንና ሌሎች ውድድሮችም ላይ ኢትዮጵያውያን ይጠበቃሉ። ወደ ኢትዮጵያ ለመምጣት እየተዘጋጁ የነበሩት የሶማሊያው አዲሱ ፕሬዝዳንት በጅቡቲ በአልሸባብ የግድያ ሙከራ ተደርጎባቸዋል። የሶማሌው አዲሱ ፕሬዝዳንት ወደ አዲስ አበባ ለሚያደርጉት ጉዞ ጅቡቲና ኬንያ ደርሰው ለማለፍ በያዙት እቅድ መሰረት ጅቡቲ ተገኝተው ነበርም። ነገር ግን በሶማሊያ የአልሸባብ የሽብር ቡድን የግድያ ሙከራ ተደርጎባቸዋል። አልሸባብ በሆቴል ላይ በፈጸመው ጥቃት ባለስልጣናትን ጨምሮ ንጹሃንን ገድሏል። ፕሬዝዳንቱ በፍጥነት ወደ ሞቃዲሾ ተመልሰዋል። ወደ አዲስ አበባ የሚያደርጉትን ጉዞ እንዳልሰረዙና ወደ አዲስ አበባ እንደሚመጡም አስታውቀዋል። አልሸባብ የተባለ ነፍሰ በላ ጨካኝ ቡድን የምስራቅ አፍሪካ ስጋት በሆነበት ቁመና ላይ መድረሱን መረጃዎች እያስጠነቀቁ ነው። ከከተሞች እየወጣ የደቡብና የማዕከላዊ ሶማሌን የገጠር ክፍል 70% አስፍቶ የተቆጣጠረው አልሸባብ ሮኬቶችን ጨምሮ ከባባድ መሳሪያዎችን ታጥቋል። ከሶማሌ ትልቁ ጎሳ በሆነው ባውቲ ጎሳ አባል የሚመራው አልሸባብ እስከ 700,000 ጦር ማደራጀቱ እየተነገረ ነው። በኢትዮጵያ ሶማሌ ክልል ሲንቀሳቀስ የነበረው የአሸባሪውን መሪ የሶማሌ ክልል ልዩ ኃይል መግደሉ ይታወቃል። አልሸባብ ከአልቃይዳ ከአይሳይስና ከቦኮ ሐራም ጋር ቅንጅት ያለው የንጹሃን አራጅ ቡድን በመሆኑ እንደሱ የንጹሃን አራጅ ለሆኑ ለቀጠናው አሸባሪዎች ግብዓት ሊሆን መቻሉም መዘንጋት የለበትም። ሩሲያ ዳሯን እጅግ ዘግናኝ ጥቃት ፈጽማለችም። የሩሲያ ጦር በሚሳኤሎችና በጦር ጀቶች እየታገዘም በዩክሬን ላይ ዘግናኝ ጥቃቶችን ፈጽመዋል። ታስ ይዞት በወጣው በዚህ መረጃ መሰረት የሩሲያ ከአየር ወደ ምድር የሚወነጨፉ አይምሬ ሚሳይሎች በኦዴሳ የሚገኘውን የመሳሪያ ዴፖ አውድመዋል። በዚህ ዴፖ ከኔቶ ሀገራት ለዩክሬን የተላከው ሃርፐን የተባለ ጸረ መርከብ ሚሳይል ይገኝበት የነበረ ሲሆን ሙሉ ለሙሉ ወድመዋል ተብሏል። የሩሲያ የጦር ጀት በፈጸመው ጥቃትም የዩክሬን አራት የጦር ማዝዣዎችና ጦራቸው ክራንሶሪማይስክ በተባለች ከተማ ላይ ወድመዋል። የሩሲያ አየር ኃይል በሌሎች ሁለት የዩክሬን ከተሞች የሚገኙም 6 የጦር ዴፖዎችንና ከአሜሪካ የተላከው ማርስ የሚገኙበትን ዴፖ የደመሰሰ ሲሆን ኤምአይ 17ና ኤስዩ 25 የዩክሬን የጦር ጀቶችን መጥቶ ከአየር አውርዷል። እንደ ታስ መግለጫ የሩሲያ ዲፌንስ ሲስተም ከቶችካዩ ባሊስቲክ ሚሳኤል የተተኮሱበትን ጥቃቶች አምክነዋል። የሩሲያ መከላከያ ሚኒስትር ጦራቸውን እየተዘዋወሩ እየጎበኙ ሲሆን ጦራቸው በሁሉም አቅጣጫ ጥቃቱን እንዲቀጥል ማዘዛቸው ተነግሯል። አበቃን። ሰናይ ጊዜን ተመኘን።